እንዴት አላችሁ ክብራትና ክብራን የድሮና ዘንድሮ ፕሮግራም ተከታታዮቻችን በባለፉት የድሮና ዘንድሮ ፕሮግራሞቻችን ላይ በተከታታይ ይዘናቸው የቀረብነው እንግዳ ነበሩን አቶ በጥሩ አደም አንጋፋ ፖለቲከኛ ናቸው ከርሳቸው ጋር የፖለቲካ ህይወታቸውን የልጅነት አስተዳደጋቸውን እንዲሁም ደግሞ በተለያየ መልኩ አገልግሎት ዘመናቸው ላይ ያበረከቱትን አስተዋጽኦ የተጫዋወትን ቆይተን ነበር በዛሬው ቀሪ ክፍል ሌሎች ያላነሳናቸው ጉዳይ ለናነሳ ዳግመኛ ተገናኝተናል እናንተም በየቤታችሁ ሆናችሁ ይህን ፕሮግራም እንድትከታተሉ በአክብሮት ጋብዛለሁ ኢሃፓ ውስጥ ያለ ወይም ደግሞ ኢሃፓ ሲመሰረት የመጣ ነው ተብሎ የሚታሰብ ነገር አለ የብዙ ጥያቄዎች እንግዲህ በለውጡ የመሬት ላራሹን የከተማ ትርፍ ቤቶችን የመሳሰሉ በ1967 1967 ላይ ተፈጻሚ ሆነና በኋላ የቀረው ጥያቄ የብሔር ጥያቄ ነው ተባለ ኢሃፓ በጣም ያቀነቀነው ሄደና ዛሬ ድረስ የብሔር ጥያቄ ያልተመለሰበት ነው ይባላል እንደገና ህብረ ብሔራዊ ነት ነው ለኢትዮጵያ የሚያዋጣው የብሔር የመደብ ጭቆና አልነበረም የብሔር ጭቆና እንጂ እንዲህ አይነት ነገሮች ነበሩ እርሱ እዛ ውስጥ ምን አመለካከት አለው ከመጡበት አካባቢ አንጻር አሁን ደግሞ ከሚነሱ ጎልተው ድምጾች አንጻር ብሔር በደል ነበረ የብሔር ጭቆና ነበረ አይደለም የመደብ ጭቆና ነው ይሄ ብሔር ተብሎ የተጨቆነ ወይም ደግሞ የተበደለ የለም ሚል ነገር አለና የፖለቲካውን ዋናው ማጠንጠኛም እዚህ ሀገር ያልተፈቱ ችግሮች ሁሉ እዚህ ላይ ተንጠለጠለ ነው የሚሉ አሉና እርሱ ይህን እንዴት ያውታል እንግዲህ ምንድነው የዚህ ብሔር ጉዳይ ቅድም እንዳልኩሽ ነው የተወለድኩበት አካባቢ ያየሁት ኢፍታዊ ስራ እኔ ትምህርት ቤት የገባሁት አቶ ፈረደ ቸርዬ ሁለተኛ ክፍል ጨርሶ የገሰቻ ምክትል ወረዳ አስተዳዳሪ ከሆኑ አራተኛ ክፍል ጋትራ ላይ ጨርሼ እሳቸውን ቦታ ለቀማ ነው የተማርኩት ሀቁ ይሄ ነው የትምህርት ከሆነ አለመማር ጉዳት መሆኑን በልጅነቴ ተረድቼ ወደዚህ የገባሁበት እንግዲህ አለመማርም በተጨማሪ ደግሞ አንድ ቆሻሻ ነገር ነበር ልንክደው የማይገባ ልንቀበል የሚገባ ይቅር ተባብለን በኮንሰንሰስ በመቻቻል ልናልፈው የሚገባ ነገር አለ ይሄንን አንዳንድ ሰዎች አንዳንድ ግለሰቦች ወይም አንዳንድ ቡድኖች የመነገጃ ሸቀጥ ነው ያረጉት እንጂ የብሔር ጭቆና ነበር እስካሁን ድረስ የነበረው ስርዓትም የብሔር እኩልነትን አልጠበቀም ኖሚናሊ ጠብቋል በመጽሔት ላይ በቴሌቪዥን ላይ በህገ መንግስት ላይ ጠብቋል ህገ መንግስቱ ፕሮፌሰር መስፍን ወልደማርያም እንዳሉት ለወረቀቱ የወጣበትን ዋጋ አልሸፈነም ለምን ስራ ላይ አልዋለም ስለ ፌዴራሊዝምና ስለ አዳዊነት አነሳን ኢትዮጵያ እንደ ሀገር ለመቀጠል አንዱን መምረጥ አለባት ቋንቋ ላይ ወይም በማንነት ላይ ተመሰረተ ሳይሆን በቦታ ላይ በሚኖር አካባቢ ላይ አከላሉ ለምሳሌ ጠቅላይ ግዛት ከዛ ክፍለ ሀገር በኢህአዴግ ጊዜ ደግሞ ክልል የሚለው ነገር መጥቶ ሰዎች በቋንቋቸው ብቻ የሚተዳደሩበት ያን ሌላኛውን ቋንቋ እውቅና የማይሰጥ ሌላኛው ማንነት የማይቀበል ሁለት ማንነት ያለው የኦሮሞና ያማራ የትግራይና ያማራ ወይም ደግሞ የሶማሌና ያማራ የሶማሌና የኦሮሞ ቅልቅል ያለውን ዜግነት ሁሉ ህገ መንግስቱም የማያውቀው ፌዴራሊዝም ነው ያለው ኢትዮጵያ ውስጥ ይሄ ፌዴራሊዝም ኢትዮጵያ ሊያሻግራት እንደማይችል ብዙ ጊዜ ይነገራልና ያኛውን ፌዴራሊዝም ለማምጣት በመጀመሪያ ደረጃ አሁን እርስዎ ካነሱት አንጻር ኢትዮጵያ ብቻ ለብቻ ሆና ያዋጣታል መሄድ ትችላለች አሁን የፌዴራሊዝሙን አቀማመጡ ለመለያየት የተቀመጠ ነው ይባላል ህገ መንግስቱም በዛ መልኩ ነው የፈለገ ክልል እንዲኖር የፈለገ ክልል እንዲሄድ አድርጎ የተቀመጠ ክፍተት አለና ህገ መንግስቱ ላይ ያለው ታስታይት ምንድነው
በዚህ በተለይ በአንድነት እና በመንግስት ባሁኑ ሰዓት እኔ ህገ መንግስቱን መንካት ኢትዮጵያ ማናጋት ይመስለኛል። ለዚህ ጊዜ ያስፈልጋል። አሁን እኔ ቢሆን ኖሮ ህገ መንግስቱን አላከም። እንደኔ ቢሆን ኖሮ ህገ መንግስቱን ኢፌክቲቭሊ ስራ ላይ ማዋል ነው። ግራቱም እኛ የኢትዮጵያ ብሔር ብሔረሰቦች እንዳለ ሁሉ በእኛነት ስራ ላይ ማዋል ነው። አህዳዊነት ከመያቀነቅነው ይሄኛው የተቻለ ያዋጣል። ለምን ልጅ ናና ለሰሽው ካሰመችው በደንብ መስጠት ነው ያናና በደንብ ከሰጠሽው በኋላ ከጥቂት ጊዜ በኋላ ይላል ይጣላል። ጣፋጩ ነገር ይመረዋል ሲበዛ እና እሱ ራሱ ይተዋል። በኢህአዴግ ሲገባ በ83 84 85 የነበረው እርስ በርስ መንዳቆልና መገዳደል ጠፍቶ ነበር። ራሱ ህዝብ እርስ በርሱ ወለጋ ውስጥ እኮ አማራና ኦሮሞ የተጋባው ተፋቷል። በኋላ ግን እንደገና ተመልሶ እየተጋባ ነበር። እርስ በርስ ለማለት ፈልጌ ነው። ጡንቻ ሳይሆን በፍላጎት መጋባት ጀምሮ ነበር። ብዙ ቦታ ወደ እየበረደ እየሰከነ መጥቶ አሁንም በደን ነው ጋራ ሙለታ ብትጂ ከበደን ነው ወደ እንትን ስትጂ አንድ ከተማ አለች በሰቀኝ በኩል ሙሉ በሙሉ አማራ ይሆነች አንድ ትንሽ ከተማ አለች ከበደን ነው ወርዶ ሙሉ በሙሉ አማራ ነው። ፊት ይጣሉ ነበር ይዋጉ ነበር። ከጊዜ በኋላ ግን ነገሩ እንደማያዋጣ ጥቅምም እንደሌለው መጉዳትም መሆኑን ሲያውቁ ሰዎች ራሳቸው ተቀራርቦ እርስ በርስ መወያየትና መግባባት መተሳሰብ ጀምሯል። ጅማን የሌላውንም ብትወስድ ይሄ ነገር እየቀነሰ እየቀዘቀዘ ነው የመጣው። ይልቁንስ አንድ ወቅት ተማምቆ የነበረው የትግራይ ተወላጆች ይውጡ የሚል ነው። እሱ ተማምቆ ነበር በኦሮሚያ ውስጥ። በኋላ ግን በረደ። ብንሻጉል ዛሬ የለው ነገሮቹ ስለተለወጡ። ግን እኛ መጀመሪያ ይሄኛውን ፌዴራሊዝም በሁለት እግሩ እናቁምና የዜጎችን እኩልነትና ማንም ከማንም ጋር ተለይቶ መኖር እንደማይችል ማሳየት አለብን። እንደ በጂኦግራፊም ብትጂ ኦሮሚያ መገንጠል ቢባል እንዴት ነው የሚገነጠለው? በጣም አስቸጋሪ ነው። ለምን ከዚህ ተነስተ ጅማ ለመሄድ በዚህ በኩል 135 ላይ ኪሎ ሜትር ላይ ወይም 140 ኪሎ ሜትር ላይ ወልቂጤ አለ። 145 ላይ ከ140 ጀምሮ በደቡብ ውስጥ ነው ያለው። ወንዝ አለች፣ ወንዙ ከተሻገርሽ ግቤን ስትሻገሪ ደግሞ እንደገና ሄደሽ ወደ ኦሮሚያ ነው የምትገቢ። ዛሬ ኦሮሚያን በየማን ነው ገነጥላሉ ማለት ወይም ከኢትዮጵያ እንትን አደርጋሉ ማለት በጣም አስቸጋሪ ነው። አጀንዳ ማስያዙ በፓርላማ ውስጥ የሚፈልጉትን ነገር እንደገና ደግሞ ውሳኔ ይሰጣል በህዝብ በድምፅ ብልጫ እና ሶስት ሆናችሁ እናንተ የግል ተወዳዳሪዎች አብዛኞቻችሁ የምታዝይዙት አጀንዳ ይጸድቅላችሁ ነበር? ተቀባይነት ያገኝ ነበረ? ተሰሚነቱ ምን ያህል ነው? ምላሹ የፓርላማው እና የአፈ ጉባኤው በተለይ እዚህ ላይ ትልቅ ኃላፊነት አለባቸው እና በዘመኑ እስኪ ስለዚህ እንጫወት። ከአፈ ጉባኤ ልጀምርና አፈ ጉባኤ በወቅቱ የነበረው ነፍሶን ባረና አቶ ዳዊት ዮሐንስ ድንቅ ሰው ነበር። በዲሞክራሲ ደረጃ በፓርላማ ላይ የፈለግሽውን ያህል እድል ይሰጥሻል። አብዛኛው ኢህአዴግ በሆነበት ለእኛ ደጋግሞ ይሰጠናል። አሁን አቶ ዘነበ ብዙውን ጊዜ ይዘልፈዋል፣ እንትን ያደርጋል። ዘልፎኛል፣ ምን አድርጎኛል ብሎ ቂም አይዝበትም። ይሄ ሰውዬ በእውነት የተባረከ ቂም የማይዝ ትክክለኛ ዲሞክራት ለእውነት የቆመ ነው ብዬ ነው ያየሁት። ምክንያቱም ብዙ ጊዜ ቀርባለው ከጠቅላይ ሚኒስትሩ ጋር እንካ ሰላምታ ስንቀባበል ጠቅላይ ሚኒስትሩ አስቀይመዋልና እርምጃ ወስድበታል ወይም አፉን ዘጋዋለሁ ብሎ አያስብም። እድል ይሰጣል። እንደገና እዚህ ፓርላማ ውስጥ ትልቅ እንቅስቃሴ የሰጠን ውጤትም ያሰጠን እሱ ነው ማለት ይቻላል። ሌላው አጀንዳ ማሳዝ ባልሽው ላይ አጀንዳዎች ይነገራሉ። በፍጹም አጀንዳ ከነሱ ነው የሚቀርበው። ያ ላይ ነው አስተያየት የምንሰጠው። እንቃወማለን፣
ምን ደግፋለን ምን ቃወማለ አብስቴን እናረጋው ነገር አለ እዚህ ያንን በዛ አጀንዳ ላይ ነው እንግዲህ ትልቅ እንትን የነበረው ምክንያቱም ህዝብ የሚጎዳ አጀንዳ ይመጣል ለምሳሌ የመጀመሪያ ፈተና አይገጠመን ለኤርትራ 40 ሚሊዮን ዶላር ዓለም ባንክ ሊያበድር ነውና ኢትዮጵያ እንድትፈርም የሚል ነው ዋስትና ነው ኤርትራ ገንዘብ የላት ካረንሲ የላት በኢትዮጵያ ብር ነው የምትጠቀመው እና ያንን ብር ስለምትጠቀም ዋስትና ስጧት ኢትዮጵያ ትፈርምላት አሉ ያን ማቅረብ በጣም ችግር ሆነ ውስጥ ለውስጥ ይሄን እናቀርባለን ደግፉን የሚል መጣ እኔ በምንም አይነት ይሄን ነገር እንደማልቀበል እንደምቃወም አነሳው አለማ ዘንብ አለማየሁም እንደዚሁ ጥሩ አቋም ተወሰደ መጨረሻ ላይ ሊያቀርቡ አልቻሉ እና ያንን ምን አደረጉ እናንተ ስለተቃወማችሁ እንግዲህ እዛ ምስሉ ለአደባባይ ለህዝብ ከወጣ ችግር ነውና ዶክተር ነጋሶ ይፈርሙ ብሎ እዛ ከመናቀርብ ይቅር እንግዲህ እዛ ማቅረቡ ይቅርና ዶክተር ነጋሶ ይፈርሙ ብሎ ጠየቀ ዶክተር ነጋሶ ደግሞ እኔ ነገ እነዚህ ሰዎች ስሜን ያወጣሉ በህዝብ ያወጣሉ እኔ በምንም አይነት ለኢትዮጵያ ካልሆነ አልፈርምም አሉ ፓርላማ ሳይና ሳይዋይ በሳይ ያን ጊዜ ችግር መጣ መጨረሻ ላይ ጠቅላይ ሚኒስትሩ በራሱ ሄደበት ይሄ መጀመሪያው እንትን ነበር ከዛ በኋላ ብዙ አጀንዳዎች መጣሉ በማንኛውም አጀንዳ ላይ አቋማችን እንገልጻለን ለህዝብ እንደማይጠቅም ተረዳ ነው በምንም አይነት ያን አጀንዳ እንቃወማለን የሚቀበሉት አሉ የማይቀበሉት አለ የማይቀበሉት ነገር ሲሆን ደግሞ አንዳንድ ጊዜ ጠቅላይ ሚኒስትሩ በተገኘበት ነው ትልቅ እድል የምንጠቀመው በተለይ ነው ጠቅላይ ሚኒስትሩ ሲመጣ ሆት የሆኑ እሺዎችን ማንሳት በጣም ደስ ይለኛል ምክንያቱም ሪስፖንድ ያረጋል ቢያንስ ያን አጀንዳ ይወስድና ሰዎች ልኮ ንግድን በሚመለከት ከሆነ ንግድ ሚኒስቴርን አብራቹ ይሄን ነገር መረጃውን ተቀበሉና አጣሩ አቅርቡ ይላል ወይም ፍትህ ሚኒስቴር ከሆነ ከፍትህ ሚኒስቴር ጋር ተነጋግሩ ብሎ ወይም ደግሞ ኮሚቴ በጋራ እንዲቋቋምና እኛ እዛ ውስጥ አንደኛ ማን ነው ጠያቂውን ያነሳው እንድሳተፍ ይደረጋል በዚህ አጋጣሚ አንድ ምሳሌ በጣም ሆት ኬክ የሆነውና ፓርላማ ላይ ትልቅ ድራማ የሰራሁት ምንድነው አጓ ተፈቀደ ከመቃወም ወይም እንትን ከማድረግ ውጪ አጀንዳ ለኛ ለፓርላማ ምንም አይነት አጀንዳ አይሰጡም ምክንያቱም የመንግስት ፖሊሲ ማስፈጸሚያ ስለሆነ ራሳቸው ምርጫውን አሸንፈናል ብሎ ስላመኑ በራሳቸው ማለቴ ነው እንዴት እንዳሸነፉ እንደተቀመጠ ሆኖ ያንን ምርጫ ያሸንፈናልና አጀንዳው የዛ ምርጫ ውጤት ማስፈጸሚያ ነውና በነሱ ብቻ ነው የሚቀርበው ሞስትሊ ቢቀበልም ቢመጣም አይቀበሉም መጀመሪያም አልፈም ስለዚህ አጀንዳ ከመቅረጽ አንድ ሁለት ጊዜ ቀርጸን ነበር በምንም አይነት አይሆንም አሉና እንትን አሉ ከዛ በኋላ አጀንዳኛ መናቀር ባቀረቡት አጀንዳ ላይ ነው ህዝብ ይጎዳል አይጎዳም የሚለው ነገር ሪፖርትና ቅርስ ይቀርብ በተለይ ባጀት ያመትና በየስድስት ወሩ ደግሞ የፓርላማውን የበጀት አመት ሌሎች ሪፖርቶች የስራ አፈጻጸምን በተመለከተ በሚቀርብበት ጊዜ እንደው ቁጥር ተጋን ነው ያልተደረገ ተደረገ ተብሎ እዚህ ቦታ ላይ ለምሳሌ የመንገድ አሰራን ይሄን ያህል ሆስፒታሎች ገነባን አይነት ሪፖርቶች ይቀርቡ ነበር ተብሏልና እሱ ላይስ እሱ ነው ብዙን ጊዜ ምንቃወመው ወይም በነገራችን ላይ እኔ ምቃወመው ብዙን ጊዜ ማሰጃ ይዤ ነው የምሄደው ቀድሜ ነው ማጠናው ቀድሜ ያን ነገር አጥንቼ ከግራም ከቀኝ ማስረጃ ሰብስቤ ምንም በማወላዳ መልኩ ወጥመድ ውስጥ የገባች አይጥ አስመስዬ ነው የማቀርበው ግናቱም ምንም ልክድ አይችልም እንዴ ያነሳው ዶክመንቱን ያሳየው ነው አጀንዳውን ማን ነው ተቃውሞውን ማቀርበው ያን ጊዜ መፈናፈኛ የለም የዚህ የፍንጫ ሱካር ፋብሪካ ጉዳይ ነው በዛ ላይ 1 ቢሊዮን 350 ሚሊዮን ብር ነው የተበላው በወቅቱ ነው የዛሬ ምን ዛሬ ታዩ በወቅቱ ራሱ ይሄን ያህል ገንዘብ መበላቱ እጅግ በጣም ከፍተኛ ነው ሰብሳቢው ማን ነው የኢንዱስትሪ ሚኒስቴር የነበሩ ተቋሳውን አየለ ነው ገንዘቡ እንደበሉ እኔ አንድ ወዳጅ አለኝ አንድ ዶክተር አለኝ እዛ ውስጥ የሚሰራ ማስረጃው በሙሉ አለኝ ኋላ በስንት መከራ አቶ ለማ አብሳቸውን ማረና አቶ ለማ ጋር ሂጅ ተነጋገሩ ለማ የኢትዮጵያ ኦዲት አገልግሎት ስራ አስኪያጅ ናቸው በጣም ቅናቸው የዋህ ንጹህ ናቸው እና እሳቸውም ሰው ልኮ ሲያስጠኑ ነገር ወትክክል ሆናል አሁን በቃ ያ ሁሉ ወጣ መዘረፉን ለጠቅላይ ሚኒስትሩ ሙሉ በሙሉ ስህተት እንደሆነ ነገርኳቸው ተቀበሉ እንግዲህ ከዛ እሱን ከዛ አንስተው
እንግዲህ ብዙን ጊዜ መንግስታት ወይም የኢትዮጵያ መንግስት አንድ ሚኒስትር ወይም አንድ ስራ አስኪያጅ ለማግለልና ወለዛ ዞር ባለልኝ የሚል ከሆነ ምን ያረጋል? አምባሳደር ያረጋል። አምባሳደር ደግሞ አዎ ዶክተር አሻግሬ ይግለጡ በደርግ ጊዜ የነበሩት ምን አሉ? አምባሳደርነት ምን ችግር አለው? 6 ወር መጣኛ 6 ወር መጣጣስ ነው አሉ። በቃ ሄዶ ዛ መጣጡን ይጣጣ ብሎ ይሸኛሉ። በዛ ሁኔታ ወደ አሜሪካን ተላከ። ወደ አሜሪካን ስላከ እኔ በምንም አይነት መሄድ የለበትም ይሄ ሰውዬ እንዳትቀበሉ ብዬ ከአምባሳደር ዴቪድ ሺን ጋር ተከራከርኩ። አሜሪካን ኤምባሲ አምባሳደሩ በጣም ትልቅ ሰው ናቸው። ጉዳዩን ከመንግስት ጋር ተጨቃጨቁ። መለስ በምንም አይነት እሱ ካልሄደ ያለ ወደ 6 ወር ነው እንደዚህ ነው የዘገየው። ሳይሄዱ ቀሩ። በዛው ያው መጨረሻ ላይ ግን ያው እንዲሄድ ተደረገ። ብዙ ጭቅጭቅ ብዙ እንትን ነበረ እና እንደዚህ የተለያየ አጀንዳዎች ላይ አንስተን በሀገራዊ በህዝብ መብት ላይ እኔ አንድን ተቃውሞ ለማቅረብ እቦታው ድረስ ይሄዳለው። ካቦርት ለብሼ የክብ ተረባርኔ ጣርጌ ተደብቄ ነው የሚሄደው። እስር ቤት እንኳን ገብቼ ስወጣ ነው ለስራ አስኪያጁ ወይም ለወይኒ ቤት ኃላፊው እኔ ከላይ ነኝና ይሄን እንትና ማን ነው እንዴት ታሰረ እንዴት ተደረገ በሚልም ማነሳው እና የተለያየ መንገድ ነበር የምንጠቀመው። በዚህ ነበር ወደ ብርድ ልብሱ ጉዳይ እንሂድ። እስኪ አንድ ጊዜ ያው ፓርላማው ውስጥ ብርድ ልብስ ይዘው ገብተው ከጠቅላይ ሚኒስትሩ ጋር ግብ ግብ፣ እንዲሁም ደግሞ የፓርላማው አባል ሁሉ ብዙ ጩኸቶችን እንዲያሰማ በተለይ ነጋዴ የሚባለው ክፍል አለ እና ተቃውሞ ተነስቶ ነበር። ምን ነበር ታሪኩ? ብርድ ልብሱ ቅድም ጀመርኩልሽ በአገዋ ምክንያት ገባ። ያስገቡት ማናቸው? በክቡር አቶ ስብሐት ነጋ ሰብሳቢነት አንድ ኩባንያ ተቋቋመ። ኩባንያው ሼር ሆልደሮች የአቶ ታደሰ ኃይሌ የንግድና ኢንዱስትሪ ሚኒስቴር ሚኒስትር ዴኤታ ባለቤት ወይዘሮ አልማዝ የደረጃ መዳቢ ኤግዚኪዩቲቭ ዳይሬክተር ናቸው እና እሳቸውም አሉበት። ዋጋ የሌለው ብርድ ልብስ በኢትዮጵያ ለአሜሪካ ልላክ ነው በአጎዋ አማካኝነት ተብሎ ገባ። ምንም ነገር የሚሰራ የለም። የመጣው ከቻይና ነው። አዎ ከቻይና መጣ። ከቻይና መጥቶ ናዝሬት የሆነ የቆርቆሮ ቤት ተሰራ፣ ፋብሪካ ተባለ። እዛ ሄዶ ይቆራረጥና ክፈፉ ወይም ዙሪያው ይሰፋና ከዛ በኋላ ለገበያ ይቀርባል። መርካቶ ላይ 46 ብር ይሸጣል። ኋላ ይሄ ብርድ ልብስ እንዳጋጣሚ አገር ቤት ሄጄ ያየሁት ምንድን ነው ትንሽ ከተማ እዛ ከተማ ሲገባ አንዱ ብርድ ልብስ ያጥባል። ብርድ ልብስ አጥቦ እንዲህ ሲያወጣ እንዳለ ድርና ማጉ ቀረና አክሬሊኩ እንዳለ ወደቀ። ድርና ማጉ ደግሞ ክር እንዳይመስልሽ ምንድነው ማዳበሪያ፣ ይሄ ጤፍ የሚጫንበት ማዳበሪያ እሱ ነው እንደ ድርና ማግ የተዘጋጀው። እና ሰውየው እንዲህ ብድግ ሲያደርግ ድርና ማግ ተብሎ ማዳበሪያው ብቻ ቀረ። ከዛ መጣሁ ከመርካቶ ብርድ ልብስ ለመግዛት ሞከርኩ። ብርድ ልብስ ለመግዛት ስትሞክር አንድ ሰው ሰማ፣ ሰውየው እንዳትገዛ እኔ አመጣልሃለሁ አለ። እንግዲህ ካመጣሽ ብርድ ልብስ 46 ብር ምንም አይደለችም። ግን ለማንኛውም ነገር እንግዲህ ተመልከች፣ 46 ብር ኢትዮጵያ ውስጥ የሚሸጥ ብርድ ልብስ ነው ለአሜሪካን ተብሎ የገባው። ምን ያህል እርቃኑን የቀረ ውራደ ሙስና እንደነበረ ያሳያል። ያንም አሁንም ይሄ ነገር አለ፣ አሁንም በሌላ መልኩ እየተሰራበት ነው። የዚህ አይነት ነገር ዘይት በቀደለት የተገኘው ራሱ ምሳሌ ነው። 2 ሚሊዮን ዘይት አንድ መጋዘን ውስጥ ሲገኝ ተደበቀ። የዚህ አይነት ነው ይሰራ የነበረውና በኋላ ይሄን ብርድ ልብስ ይዤ ፓርላማ ሄድኩኝ። እንዴ ምንድን ነው ብርድ ልብሱ አሉኝ በር ላይ ያሉት ፈታሾች። አይ ዛሬ ይበርዳል፣ አየር ንብረቱ ተናግሯል፣ ስለፈራሁ ነው ይዤ ልገባ የፈለግኩ አልኳቸው። እንዴ ዛሬ እኮ ፀሐይ ነው። የለም በምንም አይነት እንደ አጋጣሚ የሚመጣ አይታወቅም፣ ዝናቡ እንደሚመጣ ሜቴሮሎጂ ተናግረዋል አልኳቸውና ሰው ሁሉ እንደ ጉድ ያየኛል። ምንድን ነው የሰውዬ እብድ ነው ምንድን ነው እያለ ያየኛል። ይዤ ፓርላማ ገባው። አቶ ግርማ ብሩ ሪፖርት ያቀርባሉ። አቶ ታደሰ ኃይሌ ሚኒስትር ዴኤታ ንግድና ኢንዱስትሪ ነበሩ። አቶ ግርማ አዎ፣ የእሳቸው ምክትል ሚኒስትር ወይም ሚኒስትር ዴኤታ አቶ ታደሰ ኃይሌ አሉ። እኛኛው ትልቁ ሰውዬ ደግሞ ማን ናቸው? በደሌ አውራጃ አስተዳዳሪ ነበሩ። የእሳቸው ሚኒስትር ዴኤታ ነበሩ። አቶ ታደሰ የኢንዱስትሪ ሚኒስትር ዴኤታ ናቸው። አቶ እንትና የንግድ ሚኒስትር ዴኤታ ናቸው። ሴክሽን ተከፋፍለው ኋላ አንድ 13 ጥያቄ ነበር። 13ኛ ላይ ያቀረብኩላቸው እስቲ ተመልከቱ፣ አቶ ግርማ ከጎኖ የተቀመጡት አቶ ታደሰ ኃይሌ
በመስታቸው አማካይነት ደረጃውን የተበቀ ነው ብሎ ያስገቡት በአጓ አማካይነት ወደ አሜሪካ ለመላክ ገብቶ አገር ቤት ሲሸጥ ያገኙትን ብርድልስ ተመልከቱ። እንዴ የባዘትኩ እንደጥጥ የባዘትኩ አሳየኋቸው። በቃ ፓርላማው በሙሉ ከዛ በኋላ ሳቅና እንትን ነው እና እንጂ ምንም አይነት አደማመጥ የለም። እና ይሄ ብርድልስ ምን ሆነ ምን አሉ አቶ ግርማ? አቶ በቃ አቶ ታደሰ እዛ ተቀምጠው እኔ ፍለፊት ነው የነገርኳቸው። አቶ ታደሰም አሉበት ወዘሮ አልማዝ ባለቤታቸው የደረጃ መዳቢ ኤግዚኪዩቲቭ ዳይሬክተር ሆኖ አቶ ስብሐት ነጋም ሌሎችን ባሉበት ይሄ ፋብሪካንት እንደደርጓል አዳማ ነው ያለው ፋብሪካው አልኩና አቀረብኩኝ። በቃ ከዛ እንደባ እየባዘትኩ ያሳየው። ከዛ ሚኒስትር ዴታዎች ስሜታቸው ምን ነበር? እንግዲህ አቶ ግርማ ውስጡን ለማየት በጣም ችግር ነው። በጣም በውስጥ ነው አምቆም ይዘው ኤኒዌይ ከፒቱ ላይ ታንቢያለሽ። አቶ ታደሰ ቦምበርብ ገባቸው በገቡ ደስ ባላቸው ነበር እና እጅግ በጣም ደነገጡ። ከዛ በኋላ አቶ ግርማ ይሄን ጉዳይ ዛሬ ነገ ያለልም በነገው ለት አንድ ኮሚቴ ይቋቋማል በንግድ ሚኒስትር ዴታው ሰብሳቢነት እሳቸው አቶ በትሩም እዛ ላይ ተገኝቶ ጉዳዩ ይጣራል ተባለ። ጉዳዩ ተጣራ ኢሚዲየትሊ ትክክል ነው። በሶስተኛ ቀኑ ተዘጋ ድርጅቱ ተዘጋ። እንግዲህ የዚህ አይነት ነገር ነው እዛ ለማንበርከክ ነው 547 ወይም 44 የኢህአዲግ አባላትን ለማሸነፍ የማፈናፍን ማስረጃ ነው የሚሄደው እና ያን ጊዜ ሳይወዱ በግድ ይሰጣሉ including the prime minister ጠቅላይ ሚኒስትሩም ጭምር እጅ የሚሰጡት እንደዚህ አይነት ማስረጃ ወይም በዶክመንት ወይም በተጨባጭ በአካል በፊዚካል ይዤ ነው የምገባው። እና ይህን ሁሉ ሲያደርጉ በጣም ብዙ የሚያስቀይሟቸው ሰዎች አሉ፣ የሚናደዱ እንግዲህ መሳሪያም ባንክም ያላቸው ሰዎች ናቸው እነዚህ ሰዎች። እና በእርሶ ላይ የሚደርስ ችግር አልነበረም ወይ? እንደው ማስፈራሪያ ከዛ ምልፍ ብሎ ወደ ስር ማጋዘም፣ አንዳንዴም ደግሞ ከሚገለገሉባቸው ነገሮች እንዳያገኙ የማድረግ ነገር አለ ብዙ ሰዎች ሲሉት ስለምሰማ እርሶ ላይ ይህን እንዴት አለፉት? እኔ የማይቀርብ ነገር የለም። እኔ ምንም ስሜት አይሰጠኝም። ፈጣሪ ጠብቀኛል የሚል ሙሉ በሙሉ 100% በሱ ላይ ጥያለሁ። ያለኝ እድል ማጆሪቲ ድምፁን ለማጥፋት ወይም ለመዝጋት በማስረጃ መጠቀም ነው። የሚመጣ እስኪመጣ ድረስ መጠበቅ ነው። ይሄ ብቻ አይደለም። አንድ በጣም ፈተና የገጠመኝ ደግሞ የእሱ ቆርቆሮ ፋብሪካ ነው። የእሱ ቆርቆሮ ፋብሪካ በአፍሪካ ሁለተኛ ነው። ከደቡብ አፍሪካ ቀጥሎ እሱ ነው ተብሎ እዚህ አቃቂ ይቋቋማል። ይሄ ፋብሪካ የሚያስገባው ቆርቆሮ ፈጽሞ ተቀባይነት የሌለው ትልቅ ወንጀል የሚሰራበት የሚያመርት ነው የሚያስገባ ነው ለማምረት እዚህ ለማምረትና ሮል አድርጎ ከዛ በኋላ ለመሸጥ ነው። የሚገባው ከህንድ ነው ይባላል። ነገር ግን ከቻይና ከኬንያ ነው። ከህንድ ኬንያ አስገብቶ እዚህ ይገባና በሽወዳ እንትን ያደርጋል። በዚህ ውስጥ ሚኒስትሮች አሉ። ይሄ ሰውዬ በአውሮፕላን አንድ ቀማታ ወደ 11 ሰዓት በአውሮፕላን ከኬንያ ተነስቶ መጥቶ አቶ ግርማ ብሩን ቢሮአቸው ገብቶ አነጋግሮ ሳያድር በዛው ተመልሶ ገባ ኬንያ። በኋላ ደግሞ እንደውም ህዋቶች እኔም ነገሩን አቀረብኩኝ። ያላደረግኩ ነገር የለም። አይ እባክህ በእንግሊዝ አገር አካውንት እንከፍትልህና ገንዘብ እናስቀምጥልሃለን እባክህ ትሆናሉ። በምንም አይነት ገንዘቡን ላልበላ ልበላ ስለማልችል ማን ነው መቻለን ሳላቅ እኔ እውነትን አልደበቅም። ስለዚህ አልፈልግም ገንዘባችሁን። ያልተደረገ ነገር የለም፣ ያልመጣ አማላጅ የለም። ኔቨር አላደርግም። ተከታተልኩኝ። አንዴ ማቅረብ አይደለም ተከታተልኩ። ይሄ ህገወጥ የአገር ሀብት እየተዘረፈ ነው፣ የቀረጥ እየተዘረፈ ነው፣ ሁሉ ነገር። ያን ጊዜም ቢያሉ ኤኒዌይ ሰውየው ይህን ነገር ሲያውቅ ሸሸ። ሶስት ወንድሞች አሉ። ሚስድ የሆነ ነገር ተሰራ። እሱ ወደ እንግሊዙ ኬንያና እንግሊዝ ነው የምኖረው፣ ወደዛ ተመለሰ። ከዛ በኋላ ህዋቶችም ሰሙ፣ ትግራይ አቋቁምልን፣ እዚህም እንዲያቋቁም እኔ ከፓርላማ ከወጣ በኋላ ትግራይም እንዲያቋቁም አደረጉ። ትግራይም አቋቋመ። ከዛ በኋላ ይሄው እስከ ቅርብ ጊዜ ድረስ እስር ቤት ነበር። እነሱም ካቋቋመ እንትን ካደረገ በኋላ የራሳቸውን ጥቅም ኮታ ካነሱ በኋላ እንደገና ደግሞ አሰሩት። እና በጣም ብዙ አደገኛ ሁኔታዎች ነበሩ፣ ማስጠንቀቂያዎች ነበሩ። በጣም በጣም ድንበር የዘለለ እሱም አቶ ካሳሁን አየለም ብዙዎቹ ያላደረጉት ያልገለበጡ ድንጋይ የለም። እኔ ግን እኔ እንጃ እኔ ጋር ስደርሱ ፈጣሪ ጠብቀኝና ውሃ ሆኖ ይመለሳሉ። እና ያልተደረገ ነገር የለም፣ ይደረጋል። መዓት ኬዞች አሉ የዚህ አይነት ነገር።
ና ብዙ እንትኖች አሉ። አንድ ደግነት ጥሩ ነገር ምንድነው? እነቱን ለማናገር ሐቅ መናገር ያስፈልጋል። ኢንስፓይት ኦፍ ኦል ሂዝ ኢቪልስ ከማንኛውም መጥፎ ስራ ጋር ወይም ትክክል ካልሆነ ስራ ጋር አቶ መለስ አንድ ትልቅ ባህሪ ያለው እውነት በማስረጃ የተደገፈ ካቀረብሽ እንደ ትልቅ ነገር ነው የሚወስደው። እና ያንን በማስረጃ እንዲጣራለት የሚመለከተውን አካል ያዝና ከዛ በኋላ ላንቺ ጥበቃ ያደርግልሻል። ቤተ መንግስት በአመት አንዴ ወይም ሁለቴ ግብዣ ሲደረግ እዛው እንኳ ቆሞ እራት በሚያበሉበት ከፕሬዚዳንቱ ጋር ሆኖ ያስጠራኝና እሺ እዛ ከምታቀርብብኝ ወይም ከምታስቸግረኝ እስቲ አንዳንዱን እዚህ ንገረኝ ይለኛል። እና ፊት ለፊት እና ያ እሱ የዚህ አይነት ፖዚቲቭ አመለካከት በእኔ ስራ ላይ ጥሩ አመለካከት ስለነበረው ለዘብተኛ ጥሩ አመለካከት ስለነበረው ሌሎቹ ይፈራሉ። ቢመጡም ተመልሶ ይሄዳሉ። አሁን በጣም ከተነሳው ነገር ጋር የሚነሳው ቅታች ያለው አስፈጻሚ አካሉ ብቻ ሳይሆን የመንግስት መዋቅርን ተጠቅሞ ትልልቅ ባለስልጣናት፣ የፓርቲ ሰዎች፣ ወሳኝ ሰዎች እዛ ውስጥ አሉ። ባለፈው እንዳነሳ ነው ኢታማጆር ሹሞች ሁሉ ንግዱስ ነበሩና እዛ ውስጥ በተደጋጋሚ እንግዲህ ጥርት ባለመልኩም ማስረጃ አይኖርም የሚባል ነገር ግን ማንሳት ያለብን ነገር ያለ ይመስለኛል። የጠቅላይ ሚኒስትሩ ባለቤት የነበሩት ወይዘሮ አዜብም እዛ ውስጥ ነበሩና ንግድ ውስጥ ተመሳሳይ ነገሮች ይኖራሉ። እንደዚህ አይነት ነገር ለፓርላማ የቀረበ ነገር የሚያስታውሱት አለ? በወይዘሮ አዜብ ላይ ማን ነገር የማይገባ ነው። ሌላውን ኢንቨስቲጌቲቭ ሪፖርት ተይና በአጠቃላይ ራሱ በ5000 ብር የባሌ ደሞዝ ነው የምኖረው ነው ያሉት። ነገር ግን አይደለም፣ 5000 ያኔ አልነበረም። ፒውርሊ 15000 ብር ነው የምሰጣቸው። መጀመሪያ 10000 ብር ነበር፣ በኋላ 15000 ሆነ። ነገር ግን ይሄ የሚሰጠው ገንዘብ የቤት ወጪን አይጠይቅም። የውሃ የመብራት ምኑንም ለቤተ መንግስት የሚመደብ ባጀት አለ፣ ለፕሬዚዳንቱም ለጠቅላይ ሚኒስትሩም ከአንጋቾች ጭምር ቀለብ ጭምር ዛ ለቤተ መንግስት ሀገራዊ ባጀት የሚሰጣል። ይሄ ደሞዝ ተብላ 10000 ሆነ 15000 ነው የሚሰጠው፣ ኪስ የሚደረግ ነው። ያ የተባለው በባሌ ደሞዝ ብቻ የተባለው ባሌ ደሞዝ የሚባለው ሐሰት ነው፣ ትልቅ ስህተት ነው፣ ትልቅ ውሸት ነው። ደሞዙ ለኪስ ነው። በተረፈ የቤት ባጀት የቤት ወጪ በሙሉ መንግስት ህዝብ ነው የሚችለው፣ ምክንያቱም ባጀት አለው። ለፕሬዚዳንቱም ባጀት አለ፣ ለጠቅላይ ሚኒስትሩም ባጀት አለ። ይሄ ለሸሚዝ መግዣ ለመሳሰሉት የሚከፈል ነው። በቃ ወደ 1997 ዘመነ መንግስት እንመለስና ባለፈው ትንሽ ነክተነዋል፣ እንዴት አድርጋችሁ ወደ ቅንጅት እንደመጣችሁ እና ተሰባስባችሁ ኢህአዴግን ግጥሚያ ውስጥ እንደገባችሁ በኋላ ላይ የሚያዝያ 30ን ነገር ነው ዛሬ የምናነሳው። ኢህአዴግ ሚያዝያ 29 የህዝብ ማዕበል ያለውን በበለጠ ደግሞ ሚያዝያ 30 ሌላ ማዕበል አድርጋችሁት ያልታሰበ ነገር ተከስቶ ነበረ። እርስዎ ወደ መድረክ ወጥተው የተናገሩት ንግግር ነበረ። በጣም ሁልጊዜም አቶ በረከት የሁለት ምርጫዎች ወግ መጽሐፋቸው ድረስ በጣም ጥርስ ነክሰው ሲጽፉበት የነበረው ነገር አለ። በተደጋጋሚም ህወሓትም ኢህአዴግም የሚያነሳው ወደ መጡበት እንመልሳቸዋለን ብለው ይሄን ህዝብ ማናከስ አገር ለማፍረስ ኢንተርሃሞ የሚሉ ቃሎች ከዛ በኋላ በጣም በተደጋጋሚ ወደ ጆሯችን ልባችን ሊመጣ የተደረገበት ነበር። እርሶ የሚያዝያ 30ን እንደው መጠን እናድርገው ይጥቀሱልኝ። ማን ሊናገር ነው ወደ ፖዲየም የሚወጣው የነበረ? ፕሮግራም አድርጋችሁ ነበረ ወይ? የጠበቃችሁት ነገር ነበር? ህዝቡ ሆ ብሎ የወጣበት የምትጠብቁት ነበር? ህዝቡን ጠብቀን ነበር። ምክንያቱም ህዝቡ እኛን ወዶ አይደለም የሚወጣው፣ ኢህአዴግን ስለጠላ ይወጣ። ልክ እንደ ዛሬው ህዝቡ በጣም ጠልቶ ነበር መንግስት፣ በጣም ጠልቶ ስለነበረ ያ ሁኔታ እንደሚመጣ 100% እርግጠኛ ነበር። ሀሳቡንም መጀመሪያ ያቀረበው ዶክተር ብርሃኑ ነበር። ነገር ግን ስብሰባው የሚካሄድበት እለት አንዱ ጽሁፍ አቅራቢ እሱ ነው። በእርግጥ ቅድም እንደጠየቅሽኝ አሁን እንደጠየቅሽኝ የሚያቀርቡ ሰዎች ተመርጠናል። ኢንጂነር አይሉ፣ ልደቱ፣ ብርሃኑ፣ እኔ እንድናቀርብ እንትን ተብለዋል። እያንዳንዳችን አጀንዳ ወስደናል። ለእኔ የተሰጠኝ ሶስት አጠር አድርጌ ሶስት አጀንዳዎች እንዳቀርብ ነው። ከእነዚህም ውስጥ የመጀመሪያው በውጭ ግንኙነት ላይ የተደረገው ዲቤት
እንደገና ዶክተር ብራውኑ ደግሞ እናንተ ብዙአን ህዝብ ያለበትን ደቡብ ሱዳን ተታጩ ሰሜን ሱዳን ጋር ነው የምትቆሙት ብሎ ተናገረ። ያንንም ደግሞ እንደገና ተጠቅመ ተስማማ። ያዲጎቹ ሰደስ እና ጎረቤት ጋር ሊያጋጭ ነው እና ኢትዮጵያን ከጎረቤት ሀገር ጋር ሊያፋልጡ ወይም ሊያዋጉ ነው ምን ተስማሚል ተጠቅመ። ስለዚህ አውዱን ይለውጡታል የተባለበትን አውድ ይለውጡታል። እና ያንን በውጭ ግንኙነት ላይ ለዘብ ያለ ትክክለኛ ፖሊሲ መሆን የሚገባውን ይዘ ይቀርብ ነው የተባልኩት። አንዱ በውጭ ግንኙነት ላይ ነው። ሁለተኛው በጾታ ላይ ነው። በእንስታይ ጾታ ላይ ይህን ያህል ክርክር አላደረግንም፣ ድቤትም አልተደረገም። ስለዚህ እርሱን አዘጋጅ ነው የተባልኩት በአጭሩ። ሶስተኛው ሃይማኖት ነው። በወቅቱ በጣም ትልቅ ችግር የነበረው ሙስሊም ላይ የነበረው ተጽዕኖና ግብ ይሄ ነው የሚባል አይደለም። የተለያዩ ሜዳዎችን የማወጣ ነበረ፣ እናገር ነበረ፣ ኢንተርቪው ሰጥ ነበረ። እና እሱንም በሃይማኖትን በተመለከተም ሶስቱን አጀንዳዎች በአጭር አጭር ይዘ እንድታቀርብ ነው የተባልኩት። ያንን ተዘጋጅቼ ነው የሄድኩት። እንደውም አንድ ብቸኛ ወንድ ልጅ ነው ያለኝ፣ እሱንም ይዤ ነው የሄድኩት። ትንሽ ነው ያኔ። እንደውም ህዝቡ ሲበዛ ደንግጦ ምንድን ነው ይሄ ሁሉ ሞ ብሎ አለቀሰ። እና መኪና ላይ ከወጣም በኋላ ፒክአፕ አይሱዙ ላይ ከወጣም በኋላ እና በጣም ፈራ ሁኔታውን። እና ያን አጀንዳ ይዤ ከሄድኩ በኋላ ልክ መኪና ላይ ከወጣም በኋላ ወደዚህ ዞር ላለው ይሄ የኢሚግሬሽን ቢሮ የነበረው ስር ከበስተኋላው ጭምር የነበረው ወታደር እንትን ሆኗል፣ የጃፓን አሳ ሆኗል። በቃ እንዲህ ተጠቅጥቋል፣ መሳሪያ ይዞ። አሁን ያን ካየሁ በኋላ ሪሊ አይ ዋስ ሾክድ። ለራሴ አይደለም ሾክድ የሆንኩት ያን ልጅ ማምጣቴ እና የልጄ ሁኔታ በጣም ተሰማኝና ለምን ይዤ መጣሁ አልኩና ጋሻ ሂዱ ጋር ሂጄ ጋሻ ሂዱ አይተዋል እዚህ ያለውን አልኳቸው። መጥቶ ሲያዩ ማአት ህዝብ ነው። ከዛ ምን እናድርገው እንዴት እናድርገው ጋሻ ሂዱ መፈክር አሰምተን እንሂድ። አንድ ኃይለኛ ዝናብ መጣ። ፈጣሪ እኮ ያለ ትልቂት የኢትዮጵያን ህዝብ ለማዳን ሲል ያልታስበ ዳመና ያልነበረ ዝናብ ወዲያውኑ በተወሰነ ደቂቃዎች አዘጋጅና መጣ። ኃይለኛ ዝናብ መጣ። ይሄን ንግግር ማድረግ አንችልም። ሁለተኛ አንድ ወታደር በሰው ላይ አይደለም ወደ ሰማይ ቢተኩስ በዝንጋጤ የሚሮጠው ህዝብ ተረጋግቶ ያልቃል። ብዙ ህዝብ ነው የወጣው ያልቃል። ስለዚህ ይሄን ህዝብ ከምናስጨርስ መፈክር አሰምተን እንሂድ ጋሻ ሂዱ አልኳቸው። ኋላ ዶክተር ፍቃዱ ደግፌ ምዛ ነበረ፣ ደበበም ነበረ፣ ጋሽ መስፍንን ነበሩ። ኋላ እነዚህን አናገሯቸው። በቃ መፈክር አሰምተን እንሂድ ተባለ። በዛው ተስፋ ተቀበሉ። መፈክር አሰምተን ማናሰማ መፈክሩ ምን ነበር መፈክሩ? መጀመሪያ ጋሻ ሂዱ መፈክር አሰሙ። ምን አሉ? ኃይሉ ሻውል በቃ ኖርማል መፈክር ነው ያሰሙት። እኔ ተራ የቀረበ በእውነት አላሰብኩበትም አልተዘጋጀሁም። እምብዬ ነው የተናገርኩ። ከዛ ፈጣሪ ምላሴ ላይ ያደረገ በማላቆ መንገድ አላህ ምላሴ ላይ ያደረገ እኔ በእርግጥም ደግሞ እንደምናሸንፍ ከመላ ኢትዮጵያ በተለይ ኦሮሚያ በዛን ጊዜ በጣም ዝግጁ ነበር፣ አማራ በጣም ዝግጁ ነበር። የዛሬው ነው አድርገውና በጣም ዝግጁ ስለነበሩ ሁለቱ ክልሎች ውስጥ ካሸነፍን ኢትዮጵያን ለማሸነፍ ችግር የለውም። ስለዚህ የዛሬ ሳምንት አንድ በፈጣሪ ሁለት በእናንተ ጡንቻ ኢህአዴግ ወደ ነበረበት ይመለሳል ነው ያልኩት። ኢህአዴግ ነው ያሉት ቃል በቃል ቃል በቃል ይሄ ነው። ለምን በመሰረቱ ትግሬዎችን ወደ መቀሌ እንመልሳቸዋለን የሚል ወደመጡበት ነው። ያ ምንዛሪ ነው። እኔም ከውስጤ ያለኝን ነው። እንደዛ አትይም ፖለቲካሊ። ለምን እንደዛ ማለት አይገባም መሰለሽ? ህዝብ ማከፋፈል ነው። ከፋፍለሽ ማስተዳደር አትይም። ኢቭን ትግራይ በወቅቱ ትግራይ እንኳን ሂጄ ብወዳደር ማሸነፍ ይችል ነበር። ምክንያቱም እዛ ስለነበርኩ ህዝቡ በጣም ገር ነው፣ በጣም እንትን ነው ህዝቡ ተራ ህዝብ ለማህል ሀገር ያለው ፍቅር ሌላ ነው። ስለዚህ ያንን እንትን ለማድረግ ሲባል ለመጠበቅ ሲባል ወደ ኢህአዴግ ነው የመለስኩት። እንግዲህ ኢህአዴግ ያልኩበትም ምክንያት በኋላ የተለያዩ ቦታዎች በፍርድ ቤትም ከዛ በፊትም በጋዜጣ ተጠይቅ ያለው ኢህአዴግ ማለት 38 አባላት ነው ፓርላማ ውስጥ። 38 ፓርላማ አባላት ቢቀርብ ቢቶ ቢመለስ ምንም ፋይዳ የለውም። የአዲስ አበባ ትልቁ ማሸነፍ ያለብን ኦሮሚያና አማራ ነው። ለምን ኦሮሚያ 170 ወንበር አለው ፓርላማ፣ እንደውም 174 ነው። አማራ 138 አለው። ይሄ ሁለቱም ማሸነፍ
ለድል ያበቃል ሌሎች ብቻ በከለየ ቦታ ታገኛለሽ እና ያ እንደሚገኝ ተስፋ ስላደረኩ ህዝቡን ለመቀስቀስ ኢህአዴግ ሲባል በርግጥ ኳሊፋይ ስታረጊው ኤግዛክትሊ ህዋትን ነው ኳንቲፋይ ስታረጊ ደግሞ እነዛንም ሁሉንም ይጨምራል ምክንያቱም ባዴን አዎ ለምን ኦህዴድና ባዴን ከተረፉ ሌላ ድል አናገኝም ሁለቱም አባጋራ ተጣራርጎ እንዲወጡ ኳንቲፋይ አርገሽ ብዙሃንነቱን ስትመለከቺ እንደዛ ነው ኤክስፕሬስ አድርገሽ አስኳሉ ማሉ ከተመጣ ዳሩ እንደሚበተን አድርገሽ ካሰብሽው ደግሞ ዳር ማን ነው ከዙሪያው ያሉት ባዴንና ኦህዴድናቸው እነዚህ ከተበት ማሉ ከተመጣ ዳሩ መምጣት ቀላል ነው ለዛ ነው እንትን ያደረኩት እና የኔ ሳይሆን ይፈጠሪ ቃል ነው በዚህ ሁኔታ ዝናቡ ዘነበና ገላገላቸው ከሞት አዎ ዝናቡ ዘነበ አዎ ዝናቡ ዘንብ ህዝቡ በምንም አይነት ወደ 4 ኪሎ ነው ቤተ መንግስት ነው መንገባው አለ በሌላ በኩል ከአንድ ደህንነት ወዳጄ የተነገረኝ አቶ መለስ በታችኛው በር ኦራይሎች ማን ነው ኤርፖርት ካምፕ ደብረ ዘይት እንደገባ ተነግሮኛል ፍርሃት ውስጥ ገባ አዎ ምክንያቱም ሁኔታውን ሲያዩ ከዛ ያኔ ስልክ ደግሞ ትንሽ ሞባይል የሚይዙ ጥቂት ሰዎች ነበር እንጂ እንዳሁኑ በሻለ ነው እና ያን ሰምቻለሁ ከዛ ህዝቡ በምንም አይነት 4 ኪሎ ቤተ መንግስት እንገባለን መኪናው እንዳይዞር በምንም አይነት አንገባም ምክንያቱም አላፍነት አለ ህዝብ እናስጨርሳለን የለም እዚህ ላይ ደረስን ላይ ደርሰን ደግሞ እናዞራለን በፍጹም መኪና አይዞርም አለቅም አለ ህዝቡ ኃይለኛ ዶብ ዝናብ ነው የሚዘንበው ያ ዶብ ዝናብ አልበገረውም 4 ኪሎ ቤተ መንግስት ካልገባለ እንግዲህ 4 ኪሎ ቤተ መንግስት መግባት ማለት ያን ህዝቡ ሁሉ ህዝብ እንዲያጭዱ ማድረግ ነው ነርበስ ሆነዋል ታች የነበረው ወታደራ ይተናል ቤተ መንግስት ደግሞ ምን ያህል እንደከበበ የምታሰብ ነገር አይደለም እና በዛ ሁኔታ መጨረሻ ላይ ካሳንቺስ ገባን ካሳንቺስ ገብተ ዝናቡ ካባራ በኋላ ወደ ቤቴን ሰው ተበተነ ከዛ በኋላ መሸም አዎ እና በዚህ ነው እንትን ያደረገው ለማለት ነው ወደ ሚያዚያ ግንቦት 7 እንሄድ እንደገናና የምርጫ እለት ያው እንደው በአብዛኛው ብዙ ቦታዎች ላይ አሸነፋችሁ ቅርጅት አሸነፈ ብዙ ስለሆነ ዝርዝሩ በተደጋጋሚ ተባለው አንድ ነገር ባነሳ ደስ ይለኛል እዚ ወደ ፓርላማ እንግባን አንግባ የሚል ውይይት ተነሳና አዲስ አበባን የመረከብ ነገር እምቢ አላችሁ ሳትረከቡ ቀራችሁ እርሶ ምን ነበር ሐሳቦ አስተያየቶ በወቅቱ እኔ በወቅቱ አዲስ አበባን እንድንረከብ ፈልግ ነበር ምክንያቱም አዲስ አበባ መረከብ ማለት በፌደራል ደረጃ ኢህአዴግ ቢያሸንፍም እኛ 135 መቀመጫ አግኝተናል መውጫ ቀዳዳ አጥቶ የተሸነፉበትም ማለት ነው ሌላው ተቀምጦ ነው እንጂ በአማራ ክልል 135 ወንበር ብናገኝም በአማራ ክልል መንግስት ለማቋቋም ሁለት ሰው ነው የጎደለ አዲስ አበባ 100 በ100 ነው ያሸነፍነው 138 መቀመጫ ወንበር ውስጥ 137 ምክንያቱም አንዱ ካርቶን ስለወጣ ነው እንጂ ለህቱ ለቆ ስለወጣ ነው እንጂ እሱም የኛ ነበር እዚ ይሄንን መቀመጫ ካገኘን ብንገባ ደስ ይለኝ ነበር ለምን አዲስ አበባ መያዝ ማለት ትልቅ ፖለቲካ ነው ትልቅ ፖለቲካ ነው ፌደራል መንግስቱ መሬት አልባ ይሆናል መንግስት አይደለም አንድ መንግስት ነው የምንለው የተወሰነች መሬት ሲኖረው ነው መሬት የሌለው መንግስት የተንሳፈፈ መንግስት ነው የክልል መሬቶች የክልል መንግስታት ናቸው አዲስ አበባ የፌደራል መንግስቱ አንቀጽ 49 ንዑስ አንቀጽ 2 መሰረት የፌደራል መንግስቱ መቀመጫ ነው። የፌደራል መንግስቱ መቀመጫ ከተረከብን የፌደራል መንግስቱ ኢህአዴግ አሸንፎ ስልጣን ቤትም አየር ላይ ነው ያለው። እና መግባትን ነበር የፈለኩት እኔ። ነገር ግን በርግጥ እኔ ብቻ አይደለሁም አምባሳደሮች በየቤታችን መጥተዋል። የውጭ አምባሳደሮች ዲፕሎማቶች መጡ። በተለይ ዶክተር ያዕቆብና ብርሃኑ እንግሊዝ ኤምባሲ እንደጠሩ እንግሊዝ ኤምባሲ አሜሪካን ኤምባሲ ቤት ድረስ መጥተው አነጋግሮናል። ሳውዲ ሳይቀር የትልቅ አጀንዳ የሆነው የአዲስ አበባ መገናኛና ትራንስፖርት ገቢ ወስደዋልና አዲስ አበባ ገቢ የለውም በሚል ነው። አይደለም እኛ ያን ጥፍን ሰጣችኋለን ገንዘብ ብሏል። በእውነት እነዚህ ሀገራት እናንተ ፓርላማ ግቡ እንጂ ያን እንሰጣለን ብሏል።
ማንንም ልሰማሽ አይችልም ማንንም ልሰማሽ አይፈልግም እዚህ ላይ በእናነት የንግድና አዲስ አበባ መንገድ ትራንስፖርቱን ሌሎች የገቢ አዲስ አበባ ጥቅሞቿን የሚባለው ወደ ፌደራል አማዞር እንደገና ደግሞ የተለያዩ ነገሮች አዲስ አበባ ላይ ጫና ለማድረግ ቅንጅት አዲስ አበባን ተቀብሎ ቢረከብ እንኳን ለመምራት የሚያስቸግሩትን ነገሮች አደረገ የአዲስ አበባ ፖሊስ የጸጥታ ኃይሉን ምንንም በዛ አርጎ አንድ ቀን ከተማ ውስጥ ሌብነት ዘረፋ ቢስፋፋ ፌደራሉ መቀናቀን አለ በሁለቱ መሃልና እነዚህ ነገሮች ሲሆኑ ምንድነው የሚደረገው በኋላ ህዝቡ ተነስቶ ድጋሚ ያንን ጥያቄ እንዲጠይቅ እንዲገፋ ያደርግም ወይ በነገራችን ላይ ኢንተርናሽናል ኮሚኒቲው ከኛ ጋር ነው በነገራችን ላይ የአዲስ አበባ ፖሊስ ለጊዜው እሱ አይደለም እሹ የሆነው የገቢ ጉዳይ ነው የገቢ ጉዳዩ እንተካላቸዋለን ተባለ ምን ያህል ፐርሰንት ነው በአዲስ አበባ ደረጃ የአዲስ አበባ ትራንስፖርትና መገናኛ ቢሮ ገቢ ፐርሰንቴጁን አዲስ አበባ እኮ መሬት ሽጦ ምኖር ነው የአዲስ አበባ መንግስት ወይም አከራይቶ ወይ ሽጦ ምኖር መንግስት ነው እንጂ በመሬት ላይ ነው ከፍተኛ ዲፔንደንሲ ወይም እንትንነት ያለው ሁለተኛ ደግሞ ግብር ነው እንጂ የትራንስፖርትና መገናኛ ቢሮ ገቢ እንትና አድርገም እሱንም እንተካላቸዋል አዲስ አበባ የገቢ ጉዳይ ብቻ ሳይሆን በወቅቱ ግንጅት ከተማን ቢረከብ የጸጥታ ደህንነት ችግር እዚህ ከተማ ውስጥ ያለውን ሰው በማነሳሳት ሌሎች ሽብሮች ዘረፋ ሌሎች አይነት ነገሮች ቢፈጸም ፌደራሉ ፍቃደኝነት ኖረው አዲስ አበባን ያው ተረክባቸዋል አስተዳድሩ እንችላለን ብላቸዋል ያዙት ይላል እንደገና ደግሞ ይሄው እናስተዳድራለን ብለው ከተረከቡ በኋላ ሁለት ወር ሶስት ወር ሳይሞላቸው ከተማው ኗሪው በዘረፋ ተማረርኩኝ ብሎ እንደገና ቅርጅቱን ጎትቶ ከስልጣን እንዲያወርድና ሌላ ሽብር እንዲደረግ የማድረግስ ተንኮሉ አይኖርም አሰራሩ አይኖርም በመሰረቱ ይሄ ቢደረግ የተሻለ ፖለቲካ ነው እንደው ለምን አንደኛ በአጠቃላይ በኢትዮጵያ በተለይ በአማራና በኦሮሚያ አካባቢ ትልቅ እንትን አለ የህዝብ እንቅስቃሴ አለ መፈናፈኛ የለለው ያ ህዝብ ይነሳል ከኛ በኋላ እኛ በትክክል ይሄን ነገር ስራ ላይ ብናውል ኦሮሚያን ለመሳብ ደግሞ አንዱ ትልቅ ይረዳን ከእንግዲህ ወዲያ ኦሮሚያ የአዲስ አበባ ፌደራል መንግስት ቋንቋ ከአማርኛ ጋር እኩል እንዲሆን በሚል ያንንም እድል ተጠቅመን ነው ስለዚህ ህዝቡ ይሄን እድል ቢያገኝ በማይታሰብበት ወቅት ይሄን እድል ቢያገኝ ከኛ ጋር ነው የሚሆነው ደፍሮ እንደዛ አይነት አሁን እንዳልሽው አይገባበትም ሁለተኛ አንድ መንግስት ነው ከተባለ ለጊዜው ለማስፈራራት ነው እነሱ የተቀመጡት ያጠመዱት ወጥመድ ግን እንደፈለጉት እንቁራሪ ማን ነው ቆቋን ይዟል እና እነሱ የፈለጉት እኛን አስፈራርተው ወንትን እንዳንገባ ነው እንጂ ቀደም ብሎ ሞክሮ ነበር ህዝብን እናናግራለን ብለን ፕሮግራም ስናወጣ እሺ አናግሩ አሉ እንዴት እኔ አላናግርም ነው አልኳቸው ህዝብ የመረጠኝ ህዝብ 36000 ምናምን ነው አንድ አዳራሽ ብከራይ ሲኒማ ራስ ውስጥ ነው እዛ ውስጥ 3000 ሰው አይገባም ስለዚህ 36000 ተመርጬ በ3000 ህዝብ አትግባብ ባልመተው ለኔ አይገባም አልጠይቅም አላናግርም ብያቸዋለሁ እንደ አይዲደንት አላደረኩም ይሄንንም እና ትክክል ያለውን አካከዳለ ይሄኛውም ደግሞ ትልቁ ኢሹ የሆነው የዚህ የሴኩሪቲ ጉዳይ አይደለም የትም አይሄድም ማንኛውም መንግስት ማንኛውም ክልል ፖሊስ ማቋቋም ይችላል ፌደራል ፖሊስ አልነበረም በዛን ጊዜ የጃ ፖሊስ ነው ማቋቋም ይችላል ያንን አይወስዱም አልወሰዱም ነገር ግን ገና ይባላል እንግዲህ ባህሪክ ባህሪ አንጻር ብዙ ነገሮች ቢጣሩ በነገራችን ላይ ወድን ነው ይገባ ነው ይሄንን ያድግ ባህሪ መጥፎ እንደሆነ አደጋ እንደሆነ እነሱ ዋንስ ደሞ ማጆሪቲ ሆነሽ ከገባሽ እድል የላቸውም የዚህ አይነት ሜስድ አፕ የሆነ ነገር ለመስራት ግፋቢል በግለሰብ ደረጃ መግደል መምታት ማጥፋት ይቻላል እንደዚህ አይነት ይወጣ ዘመቻ አያደርጉም ፖለቲካሊ ስናያቸው እስካሁን ድረስ በነበረው እዚህ የትም አይደርስም የሚል ኮንሰፕት ነበረኝ እኔ አይሆንም ፖሊሱ አልተወሰደም ፖሊስ እስካለ ድረስ ወይም ሀገር መንግስት እስካለ ድረስ ኢንተርናሽናል ኮሚኒቲ እስከደገፈን ድረስ መግባቱ ይሻላል ምክንያቱም ይሄን ድል ድጋሚ እንደማናገኝ ታየኝ ነበር ይሄን ድል ድጋሚ አናገኝም አሁን እኛ ደሞ ገብተን በስራ ካልተረጎም ትልቅ ችግር ይመጣል እና ለወደፊቱ ህዝቡ ሌላ ፓርቲ አምንም ወደ ምርጫ ማይገባም
አልኩኝ። ከዛ በርግጥ እኔ በሰበይን ተስበይ ህፃናትን በሉጆች ህፃናትን ቢሆን ባለቤቴን አስቀምጬ ልግባ ወይስ አልግባ? ካልገባው መታሰሬ ነው እንድታውቁት፣ ሞራላችሁ እንዳይመጣ ገና ስራቱ ሳይመጣ። ከገባን ደግሞ ያልሆነ ፕሮፖጋንዳ ተጀምሯል። ምክንያቱም አንገባም የሚል የተወሰኑ ከኛ መሃል ያንን የሚያቀነቅኑ ነበሩና አደገኛ ነው ሁኔታው። እዚህ መግባቱ የሚሻል መሆኑን ለማሳመን ሞክሬ ነበረ። ህዝቡ የሚፈልገው እንደዚህ ነው እንግዲህ ከፈለግ ከአንተ እንዳፈለገ አለችና ልጆችም አንዷ ልጅ ነች እንጂ ሌሎች እንኳ አውቁም ነገር ያን ወደ ፓርላማ ሳልገባ ቀረ። አሁን በምን ሙያ ላይ ተሰማርተዋል? ምን እያደረጉ ነው ያሉት? ከፖለቲካው ሙሉ በሙሉ ወጥተዋል? አሁን ፖለቲካ የለም። ፖለቲካ በሀገሪቷም የለም። በጣም መጥፎ ሁኔታ በታሪኳ አይታ የማታውቀው ሜስ ውስጥ ነው ያለችው። በዚህ ጊዜ ፖለቲካ ማንሳት አይቻልም። ይሄም አሁን ያለው ሁኔታ አሁን ሊፈነዳ የደረሰው ማዕበል ወይም ደግሞ ሊፈነዳ የደረሰ ውቅያኖስ ወዴት እንደሚሄድ አናውቅም። እጅግ በጣም አሳዛኝ የኢትዮጵያ እድልን የሚያጨልም ስራ እየተሰራ ነው ያለው በሁሉም አቅጣጫ፣ በፓርቲ ተብዬዎችም፣ በመንግስትም፣ በአንዳንድ ግለሰቦችም። ህዝብ አልልም። ለምን ህዝብ አልልም? ታይቶ የማይታወቅ ስራ ነው እየተሰራ ያለው። የፈጠራ ወሬ፣ የፈጠራ ፕሮፓጋንዳ እየተሰራ ነው ያለው፣ እያባላን ነው። እኔ ይቅርታ አድርግልኝ፣ ጠዋቶቼ ማታ ለመግባቴ ፈጣሪን እየለመንኩ ነው። መመለሴን አላቅም። ሄጄ ተኝቼ ወደ ቤቴ ደርሼ በሰላም ማደሬን እኔ አላቅም። ለፈጣሪ ሰጥቼ ነው። እጅግ በጣም አደገኛ ሁኔታ ላይ ነው ያለችው። ከሁሉ በላይ ነቀርሳ፣ አገር ገዳይ፣ ኢትዮጵያን የሚበትን ወይም ኦልሞስት በትኗል ብዬ የማስበው የአማራና የኦሮሞ መጣላትና መባላት ነው። ይህንን የዛሬ 3 ዓመት በአማራ ቲቪም በተለያዩ ሜዲያዎች ተናግሬያለሁ። ይሄ ለአበል ሲባል አንዳንድ ፓርቲዎች ወይም አንዳንድ ግለሰቦች የሚያቀነቅኑት ወይም እንትን የሚያደርጉት ወዴት እንደሚወስደን ይታይ ነበረ። በዚህ ጊዜ ውስጥ ፖለቲካ አለ ብዬ አላስብም። ሱይሳይዳል ነው። ህዝባችንን ለእርድ እያቀረብን ነው። አንድ ሰው ሲሞት የት ደረሰ ብሎ መንግስት፣ ሀገር ያንን ነገር ተከታትሎ እርምጃ መውሰድ አለበት። 100 ሰው ሞቶ የማይጠየቅበት የማይመረመርበት፣ 100 ሰው ቆስሎ ምንም አይነት ጥያቄ የማይነሳበት ስርዓት ውስጥ ነው ያለ ነው። በዚህ ስርዓት ውስጥ ፖለቲካ ውስጥ ገባለሁ፣ ፖለቲካ ሰራለሁ ማለት በፍጹም አይቻልም። ሙሉ ለመግባትም ፈጣሪን እየለመን ነው፣ ጠዋት እስከ ማታ ተንበርክከን። በግል ምን ያደርጋሉ? እኔ ምንም፣ ጠዋት አለችኝ። ያኔ በነፃ መፈታቴ በጣም ረድቶኛል። ጡረታ አላገኝም ነበረ። ሄጄ ባልከራከር እዛም ባልቃወምና ረትቼ ባልወጣ ኖሮ አላገኘው ነበር። ነገር ግን ያንንም ፈጣሪ ረዳኝና ጡረታ አገኛለሁ። ከዛ በኋላ እኔ አሁን መጽሐፍ አይጽፉም የነበረውን ነገር እንደዋ እውነቱን ለመናገር ህይወት አሳልፈዋል። እርስ አይቴል ተጽፎ የማያልቅ ታሪኮች አሉ በሆዴ ውስጥ በጣም ብዙ አሉ። ያን ግን አሁን ለመጻፍ ህሊና የተረጋጋ አይደለም። ተረጋግተሽ ቤት ተቀምጠሽ ከጓደኛ ጋር ወይም ከጸሐፊ ጋር ጠርተ ማጻፍ ይቻላል። ነገር ግን ያን ለማድረግ ዛሬ እዛ የምትሰሚው ተነጎዳ እዛ የምትሰሚው በጣም የሚዘገንን ሁኔታ ውስጥ ነው ያለው። በእውነት ማንም ኢትዮጵያዊ በዚህ ሰዓት ሴትልዶ ነው ተረጋግቶ ፖለቲካ አካሄዳለሁ የሚል የለየለት ኢትዮጵያዊ ያልሆነ ሰው ነው እንጂ ዛሬ ፖለቲካ አካሄዳለሁ ወይም ምርጫ አለ ምርጫ ይደረጋል የሚል ነገር ትክክለኛ ህሊናም አእምሮም አይደለም። መጀመሪያ መታረቅ ያስፈልጋል። መጀመሪያ ከራስ ጋር መታረቅ ነው። ቀጥሎ ከህዝብ ጋር መታረቅ ያስፈልጋል። ሁለቱን ህዝቦች ይቅር መባባልን ያስፈልጋል። እኔ ያጠፋውም ይቅርታ አድርጎ ጠይቆ የተበደለውም ይቅርታ ሰጥቶ አድርጎ የጋራ መስማማት ወይም መግባባት ፈጥረን ነው ከዛ በኋላ ወደ ምርጫ የምንሄደው። ምርጫ ማለት ዘመቻ ነው። ዘመቻ ማለት የዚህ የምርጫ ዘመቻ ምንድን ነው? መንግስት ማቋቋም ነው። ለሁሉ የሚስማማ ሊያግባባ ሊያስማማ የሚችል መንግስት ካላቋቋም ጦርነቱ አሁንም አይቆምም። ምን ይጠቅማል? የበለጠ ለማፋጀት ካልሆነ በስተቀር
ውጤት የሚያመጥ አይመስለኝም አሁን ባለው ሁኔታ። እንግዲህ በተከታታይ ተገናኝተን ጥሩ የሆነ ቆይታ ከብዙ የህይወት ታሪኮት ቀልበጭ ያለውን ወይ ደግሞ ትንሽ የሆነውን በዚህ ውይይታችን ጭውታችን አካፍለውናል። አቶ በድሩ ረጅም እድሜ ይመኛለሁ ከጤና ጋር እርሶም ምርቃትና አባታዊ መልእክቱን ያስተላልፉና እናብቃ። እጅግ በጣም አመሰግናለሁ በዚህ በቀውጢ ሰዓት ይሄንን ኢንተርቪው ለማድረግ ስለጋበዛችሁኝ። እኔ በህይወቴም ካየሁት በታሪክም ካነበብኩት አሁን ኢትዮጵያ ያለችበትን ሁኔታ እንኳን ለምርጫ ቀርቦ ለመነጋገር ለመወያየት በማስችልበት ሁኔታ ላይ ኢንተርቪው ለማድረግ ስለጋበዛችሁኝ እጅግ በጣም አመሰግናለሁ። ከሁሉ በላይ ሁላችንም መጸለይ ያለብን ፈጣሪም ወይም አላህን መለመን ያለብን ትልቁ ነገር በሀገሪቱ ሽማግሌ የሌለ ይመስል ሃይማኖት አባቶች የሌለ ይመስል ሲጋደል ሲባጅ ምን ሲል ተቀምጦ ነው የሚያየው። እጅግ በጣም የወረድንበት እጅግ በጣም የወደቅንበት አዘቅት ውስጥ ነው። መጀመሪያ ሽማግሌ ይቅረብና ያስታርቅ ህዝቡን ያስማማ ህዝቡን። አማራና ኦሮሞ ተጋጨ ተፋለጠ ማለት ኢትዮጵያ የለችም ይሄን እንድታውቁት። ሌሎች ብሔር ብሔረሰቦች አያስፈልጉም ማለት አይደለም። ብዙሃንን የያዘው 70 በመቶ 80 በመቶ ወይም 75 በመቶ ህዝብ የያዘው ይሄ ሁለቱ ብሔረሰብ እየተፋለጠ እየተዋጋ ሰላምን እናመጣለን ብሎ ወደ ምርጫ መግባት ለኔ አይገባኝም። እኔ በዚህ አጋጣሚ አስበው እርምጃ በመውሰዳቸው አብኖችንም ደግሞ አመሰግናለሁ። ስለዚህ ፈጣሪ ይጠብቀን፣ ፈጣሪ አንድነታችን ይመልሰው፣ መተሳሰብን መረዳዳትን መተዛዘንን አላህ በልቦናችን ውስጥ ያርገው፣ አላህ እናንተንም ያቆያችሁ። ስለጋበዛችሁ እጅግ በጣም አመሰግናለሁ። አመሰግናለሁ። ክብራትና ክብራን ተመልካቾቻችን በድሮና ዘንድሮ ፕሮግራማችን በተከታታይ ቆይታ ያደረግነው ከአንጋፋው ፖለቲከኛ ያገር አባት ብለን እናስባቸው አቶ በድሩ አደም ጋር ነው የነበረን ቆይታ። ይህን ይመስል ነበር። ከሌላ እንግዳ ጋር በሌላ ቦታ እስክንገናኝ ድረስ ለእናንተም መልካም ቆይታ ተመኘው። ቸር ሰንብቱ። I'm sorry.